And I'm not gonna touch it.
Yeah.
እግዚአብሔር ይሄ ዙፋን ነው በዚህ ታቦት ላይ ሆኖ ይባርከናል። እንኳን ደስ አላችሁ ታቦታቱ ፊት ቀርባችሁ ለመባረክ እንኳን አበቃችሁ ታቦቱን ለማክበር እንኳን አበቃችሁ በእልልታ በጭብጨባ ሁላችንም ደስታችንን እንግለጥ ከመስከረም ጀምሮ ማለት ነው። እስካሁን ባለው ሰዓት ሁሉ ከኛ ጋር ሳይለይ ማህሌቱን በድንቀት ከዚያ በኋላ ከሥርዓተ ቅዳሴ በልዩ ሁኔታ እንደዚህ ተፈጽሞ መጨረሻው ደምህረት ላይም ሲከተሰልኩ ታቦታቱ ዞረው በዓሉ በታላቅ ድንቀት አሁን ተፈጽሟል ማለት ነው። የመጨረሻ የሚቀረን የብፁዕ አባታችን የብፁዕ አቡነ ሳሙኤል የውሃና አካባቢ ሀገረ ስብከት ሊቀ ጳጳስ ምዕዳንና ቃለ ቡራኬ ነው። ብፁዕ አባታችን የመጨረሻ ምልክት ካስተላለፉልን በኋላ እንግዲህ የመጨረሻው ጸሎት ተደርጎ ታቦታቱ በክብር ወደ ቤተ መቅደስ ወደ መንበሩ ይመለሳል ማለት ነው። ስለዚህ እንኳን ለዚህ አበቃችሁ። ዘንድሮ ስለታችሁ ተሰምቶ ቅዱስ ዮሐንስ ነግራችሁት በደስታ የመጣችሁ ሁሉ እንኳን ስለታችሁ ተሰማ፣ እንኳን ደስ አላችሁ። ክብር ምስጋና ይሁን ለእግዚአብሔር። ስለት ሰሚ ነው። የሚቀጥለው ደግሞ ነግራችሁት ሂዱ፣ ተስላችሁ ሂዱ፣ የውስጣችሁን ብሶት ንገሩት። እንባችሁ እየፈሰሰ በሐዘን ሳይሆን በደስታ እንባ ተመልሳችሁ ትመጣላችሁ። እመቤታችንን ተማጽናችሁ ዮሐንስን ተስላችሁ ነግራችሁ ሂዱ። በዓሉን አስጀምሮ ያስፈጽመን። ለዚህ ያደረሰን አምላክ ክብር ምስጋና ይግባ። አሁን ደስታችሁን በእልልታ በጭብጨባ ገልጣችሁ እንኳን ለታላቅ በዓል አደረሳችሁ። ዮሐንስ በመሸጋገሪያው ዘመን የነበረ መሸጋገሪያ ሆኖ ድልድይ ሆኖ ያገናኘ መሰረት ነው። ዮሐንስ ማለት ደስታ፣ ዮሐንስ ማለት ፍስሐ፣ ዮሐንስ ማለት ህብረት ነው። ቅዱስ ዮሐንስን ማክበር ከዛን ጊዜ ጀምሮ ደቀ መዛሙርቱ ወስደው ከቀበሩበት ጊዜ ጀምሮ እየተከበረ ይኖራል። ዓለም የሚያከብረው ነው። ቅዱስ ዮሐንስ መጥምቀ መለኮት ፈጣሪውን ያጠመቀ በርከክ ብሎ ለፈጣሪው የሰገደ የእሱን መኖር አስቀድሞ የተናገረ ወደፊትም የሚመጣውን አስቀድሞ የተናገረ ነዋ በጎ ለእግዚአብሔር እግዚአብሔር ኃጢአት ዓለም እንሆ እግዚአብሔር በግ ዓለምን ኃጢአት የሚያስወግድ ይመጣል ብሎ የተናገረ ታላቅ ሰው ከኤልሳቤጥና ከዘካርያስ የተገኘ አባት ነው። ይህ አባት ታዲያ ክርስቲያኖች ልዩ ክብር ሰጥተን ክርስትናውን የመሰረተልን ሃይማኖትን የመሰረተልን ጥምቀትን የመሰረተልን የንስሐ ጥምቀት ቢሆንም ዮሐንስ ነው። አመፀኞችን ወግዱ፣ አመፀኞችን ማራም፣ መኑ አመረክሙ ከመ ታምስጡ ብሎ የተናገረ ታላቅ ሐዋርያ መምህር ወምን ይባላል ወመገስት ነገስታቱን ያልፈራ ሀያላኑን ያልፈራ ታላቅ ሐዋርያ በሰማዕትነት ክብሩን ያገኘ በረከቱን የተቀበለ ታላቅ ሰው ነው። ዮሐንስ በእውነት ስናየው በዘመናችን ስናየው ከነቢያት ሁሉ ታላቅ ነቢይ ነው። ከሐዋርያት ሁሉ ታላቅ ሐዋርያ ነው። ከሰማዕታት ሁሉ ታላቅ ሰማዕት ነው። እነሱ ሶስቱን ነገሮች ፈጽሟል። በትሕትናውንም ገልጿል። የትሕትናን መንገድ ከፍቷል። ሰዎች በትሕትና መሄድ እንደሚገባቸው ገልጿል። አንገቱን ለመስጠት ለሰይፍ ለስቅላት ለመስጠት የተዘጋጀ ተዘጋጅቶ ማየት አልቀረም። አንገቱን የሰጠ ታላቅ ሰማዕትና
ሐዋርያ ስለሆነ ይህንን ሰማያት ለማክበር እናንተ ተመርጣችሁ እናንተ ተከብራችሁ ልደቱን በርዝደይ እንድታከብሩ የመጣችሁ ሁሉ ሀፒ በርዝደይ በሉ፣ ደስ ይበላችሁ። አዎ ይህ በዓል ታላቅ በዓል ነው። ለበዓሉ መድኃኔዓለም ክርስቶስ የመጀመሪያው ሰማዕት ቀዳሚ ሰማዕት የመጀመሪያው ሰማዕታት ደሙን ለምስክርነት ለእውነት ሰጥቶ መስቅሎ ያረፈ ስለሆነ በረከቱ በእኛ ላይ እንዲያሳድር የአምላካችን ፈቃድ ይሆንልን። ኑሯችሁ ሁሉ በእመቤታችን ደግሞ ሰላማዊ ነገር ይጠባችሁ። ቤተሰባችሁን በያሉበት ይባርክልን። የደከማችሁን ድካማችሁን ይቀበልልን። በዓሉ በእውነት የደመቀ በዓል ነው። እንኳን ደስ አለዎት ልንላቸው ይገባል። መልአከ ሣሌም እንኳን ደስ አለዎት፣ እንኳን ደስ አላችሁ። ከርሞ ቦታ ጠባችሁ አስቀድማችሁ ተዘጋጁ። በዚህ አይነት ቦታ ጠባችሁ ልዩ ናቸው የምታከብሩትና ቅዱሳን እሱን ሰማዕትነት የተቀበለበትን ቀን ለማክበር አሁን ጀምራችሁ ተዘጋጅታችሁ እንድታከብሩ የአምላካችሁ ፈቃድ ይሁንልን። አምላካችን ድካማችሁን ይቀበልልን። ለቅዱሳኑ ለንጹሐን የሰጠውን ቃል ኪዳን በረከት በእናንተ ላይ ያሳድርልን። አቡነ ዘበሰማያት አቤቱ ሕዝብን አድን ርስትህን ባር ካህናትን ጠብቅ እስከ ዘላለም ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በመድኃኒታ በጉርደሙ የዋጃ ቤዛሚውን ካር ቅድስት ቤተክርስቲያን ጠብቃት ለነገሥታትና ለመኳን ለንጹ ወገና ቅዱስ ለሆነ ሕዝብ የጠራት እዚሽ ቅድስት ቤተክርስቲያን መጥታችሁ ተሰብስባችሁ ክቡር ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ባለማወቅ የሰራችሁት ኃጢአታችሁን ያስተሰርይላችሁ። ሥጋ መለኮት ስለሚባል ሥጋው ደመ መለኮት ስለሚባል ደሙ የእግዚአብሔር ልጅ በድንግልና ሥጋ በድንግልና ነፍስ የጸናች የማርያም ልጅ ባለፈው ይቅር ይበላችሁ። በሚመጣው የሚጠብቃችሁ ለዘላለሙ እግዚኦ መሐረነ ክርስቶስ ስነ ማርያም መሐረነ ክርስቶስ እማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን አሜን። እግዚአብሔር ይባርክ።
ቸርነት አይለያት ኢትዮጵያን ይባርካ።